በቀደመው ገዢ መንግስት ኢህአዴግ አጠራር አጋር ፓርቲዎች በዋና ዋና ሀገራዊ ጉዳዮች ላይ ለመወሰን ድምጻቸውና ሐሳባቸው ተሰሚነት አልነበረውም። በዚህ ዝርዝር ውስጥ ተካተው ከተሰሚነት የራቁ ክልሎች መካከል ደግሞ የቤኒሻንጉል ጉሙዝና የአፋር ብሔራዊ ክልል ተጠቃሾች ናቸው። ዛሬ በጀመረው የብልጽግና ፓርቲ አንደኛ ጉባኤ ላይ የተገኙ ተሳታፊዎች አጋር ተብለን ስንጠራና ውሳኔ ከመስጠትና ከዋና ዋና ሀገራዊ ጉዳዮች ተነጥለን ከነበረው የፓርቲ አሰራር ወጥተን ውሳኔ መስጠት በምንችልበት ሁኔታ ላይ ሆነን የምናካሄደው ጉባኤ በመሆኑ ለእኛ ልዩ ነው ይላሉ። እኛ ተገለን የቆየን በተለይ እንደ ቤኒሻንጉል የተገለን ነበር። በስመ አጋር ተብለን ከማንኛውም መድረክ ተገለን የቆየን፣ ነገር ግን የብልጽግና ፓርቲ ደግሞ ከተመሰረተ ወዲህ እኛን ወደ መድረክ ወደ አሳታፊነት አመጦናል። ሀሳባችንን፣ ፍላጎታችንን፣ መብታችንን አግባብ ባለው መንገድ መጠየቅ የምንችልበት እድል ሰጥቶናል። በኢትዮጵያ ጉዳይ ላይ ኢትዮጵያዊ ሆነ ኢትዮጵያዊነት እያለህ መወሰን ያሳትችል የነበረውን ነገር ዛሬ ኢትዮጵያዊ ሙሉ ኢትዮጵያዊ ሆነን በኢትዮጵያ ጉዳይ ላይ እኩል ኃላፊነት እንዳለ ሆነ እኩል ቦታ ላይ እኩል ወንበር ላይ ተቀምጠህ ውሳኔ ሰጪ መሆን ትልቅ ነገር ነውና ይሄ ለውጥ ከምንም በላይ ለአፋር ሕዝብ የመጀመሪያው ምዕራፍ ነው ተብሎ የሚወሰድበት ሁኔታዎች አሉ። እስካሁን ያሉት የፓርቲው ሂደቶች አጋር ተብለን ከመጠራት ወደ ወሳኝ የመድረክ እንድንመጣ ያደረገ መሆኑ ተስፋ ሰጥቶናል የሚሉት ተሳታፊዎቹ ፓርቲው አሁን በሚያካሄደው ጉባኤ ላይም የሀገር ችግር በእኩል የሚፈታበትን ውሳኔ ያሳልፋል የሚል እምነት አለን ብለዋል። ከዚህ ጉባኤ የምጠበቀው እንደ አፋርም እንደ ኢትዮጵያም ብልጽግና እንደ ስሙ ሀገርን የማበልጸግ ሀገርን የመለወጥ የጀመረውን ጉዞ የማሳካት የሚያሳካበትን ስትራቴጂዎቹ ይፋ የሚሆኑበትና ስለዚህ ጥያቄዎቹ ሙሉ በሙሉ ተመልሶ እንደ አፋር ህዝብም እንደ ኢትዮጵያ ህዝብም የጥያቄያቸውን ተመልሶ የእድሉ ተጠቃሚዎች የሚሆኑበት ጊዜ እውን ይሆናል ብዬ ነው የምገምተው። ይህ ታሪካዊ አንደኛ ጉባኤው ደግሞ ያለፉ ሂደቶችን በመገምገም ያለፉ ስህተቶችን በማረም የተሻለ ውጤት ያስመዘግባል ብለን እንጠብቃለን። ፓርቲው ላይ ደግሞ እኛ ራሳችን በባለቤትነት መሳተፋችን ልዩ ክብር ይሰማናል። በተለይ እንደኛ ቤኒሻንጉል ያለፉ ስርዓቶች እጅግ በጣም ከፍተኛ ብሔራዊ ጭቆና ሲደርስብን የነበረ ነው። በመብታችን እንዳንጠቀም፣ በቋንቋችን እንዳንጠቀም ሲያደርግ የነበሩ ስርዓቶች ናቸው የነበሩት። በዚህ ግን ጭላንጭል ያየንበትና ከዚህ ፓርቲ ጎን በመቆም መላው የቤኒሻንጉል ህዝብ ደግሞ ከዚህ ፓርቲ ትልቅ ነገር ይጠብቃል። ፓርቲው ባለፉት ዓመታት በውስጥና በውጭ ፈተናዎች ታጅቦ ማለፉ ለችግሮቹ መፍትሄ ለማስቀመጥ ልምድ ያገኘበት ይሆናል ያሉት የጉባኤው ተሳታፊዎች ኢትዮጵያዊ አንድነትና ወንድማማችነትን ሊያመጡ በሚችሉ የጸጥታ የማህበራዊና የፖለቲካዊ ጉዳዮች ላይም የመፍትሄ ውሳኔዎችን ሊያስቀምጥ እንደሚችል ጠቁመዋል። ኢትዮጵያዊ አመለካከትና ኢትዮጵያዊ አስተሳሰብ የበለጠ ሊጠናከር የሚችልበት የጋራ ቤት ልንመሰረት፣ አንዱ በይ አንዱ ተመልካች፣ አንዱ ወሳኝ አንዱ የሚወሰንበት ሂደት ቀርቶ ሁሉም በአንድነት ፍጹም ኢትዮጵያዊ በሆነ ስሜት አንድ ላይ ሆኖ እጅ ለእጅ ተያይዞ የጋራ ጠላት የሆነው ድህነትን በጋራ ሊዋጋና ጥሎ ወደ ትልቅ ማማ ላይ ለማድረስ የሚያስችል ውሳኔዎችን ይወስናል ብዬ ጠብቃለሁ። የኑሮ ውድነት እንደምታውቀው ችግር አለ፣ በሰው ሰራሽም በእንትንል ማለት ነው። እና ለዚህ ደግሞ የምርታማነታችን እንዲጨምር የአገልጋይነት መንፈስ እንዲጨምር ማለት የመንግስት ሰራተኛ ብለው የፓርቲ ብለው ያው የተመረጠ መንግስት ስለሆነ የአገልጋላይነት የመቻቻልነት የመረዳዳት ውሳኔ ይወሰናል ማለት ነው። ከፈተና ወደ ልዕልና ይለንና እዛ ላይ ምን መሰራት አለበት ምን ማድረግ አለብን፣ እኛ ደግሞ ልክ እንደ አባልና እንደ ድምጽ ሰጪ አባል የሚጠበቅብንን እንሰራለን ብለን እንደ አንድ ሴት ደግሞ ስትሳተፍ እኔ ለመጀመሪያም ነው የአንደኛ ጉባኤ የብልጽግና ፓርቲ ተሳታፊ ነኝ። እዚህ ላይ በጣም ደስ ብሎኛል እና የተሰጠብንን ኃላፊነትና ተልእኮ እንወጣለን የሚል አስተያየት አለኝ። እዚህ ላይ አንደኛ ጉባኤውን ዛሬ የጀመረው የብልጽግና ፓርቲ በተለያዩ ርዕሰ ጉዳዮች ላይ እየመከረ ለቀጣይ 2 ቀናት የሚቆይ ይሆናል።